ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ናችሁ? ደህና ሰነበታችሁላችሁ? መልካም። ተማሪዎች ባለፈው ሳምንት ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? ባለፈው ሳምንት የሬዲዮ ትምህርታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ለመምህራችሁ ንገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለፈው ሳምንት የተማርነው ስለ HIV AIDS ነበር ካላችሁ በትክክል መልሳችኋል። በትምህርቱም HIV ቫይረስ በደማቸው ውስጥ ያለባቸውን ወገኖች መደገፍ፣ መንከባከብና ፍቅር መስጠት እንደሚገባ፣ ይህም የሚያስገኘው ጥቅም ለመላው ህብረተሰብ እንደሆነና በተጨማሪም ህሙማንን እንዴት መንከባከብ እንዳለብን ተመረናል ካላችሁ ትክክል ብላችኋል። መምህር ተማሪዎች በዛሬው የሬዲዮ ትምህርታችን ደግሞ HIV AIDS እና ማህበራዊ ተጽዕኖዎች HIV AIDS እና ማህበራዊ ተጽዕኖዎች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ ቀርበናል። ትምህርቱን በሚገባ ተከታተሉ። እሺ ተማሪዎች በአሁኑ ወቅት HIV AIDS በዜጎች ላይ ያደረሰ ያለው ቀውስ ምን እንደሆነ ታውቃላችሁ? HIV AIDS በዜጎች ላይ ያደረሰ ያለው ከፍተኛ ችግር ምን እንደሆነ ታውቃላችሁ? እስኪ የምታውቁትን ያህል ለክፍል መምህራችሁ ንገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሱን ለመምህራችሁ ነገራችሁ? በጣም ጥሩ። HIV AIDS በዜጎች ላይ በርካታ ማህበራዊ ችግሮችን እያደረሰ ይገኛል። ከነዚህ ማህበራዊ ችግሮች ጥቂቶቹም የትዳር መፍረስ፣ የህፃናት ወላጅ አልባ መሆን፣ በዚህም የተነሳ አስፈላጊውን የወላጅ ፍቅርና እንክብካቤ ማጣት፣ መድሎና መገለል በህብረተሰቡ ውስጥ መታየት ጥቂቶቹ ናቸው ካላችሁ ትክክል ናችሁ። ልድገምላችሁ። HIV AIDS በዜጎች ላይ በርካታ ማህበራዊ ችግሮችን እያደረሰ ነው የሚገኘው። ከነዚህ ማህበራዊ ችግሮች ጥቂቶቹ የትዳር መፍረስ፣ የህፃናት ወላጅ አልባ መሆን፣ በዚህም የተነሳ አስፈላጊውን የወላጅ ፍቅርና እንክብካቤ ማጣት፣ መድሎና መገለል በህብረተሰብ ውስጥ መታየት ናቸው ካላችሁ ትክክል ብላችኋል። ተማሪዎች እስኪ አሁን ደግሞ የስድስተኛ ክፍል ተማሪዎች HIV AIDS በአንድ አገር ላይ የሚያስከትለውን ማህበራዊና ምጣኔ ሀብታዊ ችግሮች አስመልክተው የሚያደርጉትን ውይይት በጥሞና ተከታተሉ። መላ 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 ወገናት መልችላት። ይግቡ። ማን ነው? እንደምን አላችሁ? ሌሊሴና ኡጁሉ ሰማችሁ? ደህና ነን። እንደምናለሽ? ደህና ነሽ? እንደምን? ደህና ነኝ። ይቅርታ አረፈድኩባችሁ አይደል? ታክሲ ስላጣሁ ነው። ምንም ችግር የለም። እንዴ
ትደርሳለሽ። አሁን ወደ ውይይታችን ቢንግባ ትመስለኛል። እሺ። ባለፈው ክፍል መምራችን ተዋይተን እንድንመጣ ነገሩ በነገሩ መሰረት የሰበሰብናቸው ነጥቦች እንነጋገር። በጣም ጥሩ። መምራችን HIV ኤድስ በአንድ ሀገር ላይ የማያስከትለውን ማህበራዊ ምጣኔ ሀብታዊ ችግሮችን ተዋይተን እንድንመጣ ነግረውናል። ሂንዳሜ እድሉ ላንቺ ሊስጥና ቢትጀምሪስ። አመሰግናለሁ ለሊሲ። ለሊሲ እንዳለችው HIV ኤድስ በዜጎች ላይ የሚያደርሳቸው ማህበራዊ ችግሮች በርካታ ናቸው። HIV ኤድስ በዜጎች ላይ ከሚያስከትላቸው ችግሮች መካከልም በህመሙ የተያዙ ወላጆች ሲሞቱ ህፃናት ያላሳዳጊ ይቀራሉ። እነዚህ ህፃናት በወላጆቻቸው ሞት ምክንያት ተገቢውን እንክብካቤና ፍቅር ሳያገኙ ያድጋሉ። ሌላው ደግሞ ምግብ፣ አልባሳት፣ ደፍተር፣ እስክሪብቶ እና ሌሎች አስፈላጊ ቁሳቁሶች ስለማያገኙ ወደ ትምህርት ቤት መሄድ አይችሉም። እንደዚሁም እነዚህ ህፃናት ከህብረተሰቡ መገለል ስለሚደርስባቸው ለማህበረሰቡ የሚኖራቸው አመለካከት ቀናና ተገቢ ላይሆን ይችላል። ሌላው ከጓደኞቻቸውና ከማህበረሰቡ መራቅ ይጀምራሉ። ይህ ደግሞ የብቸኝነት ስሜትን ይፈጥርባቸዋል። ትክክል ብለሻል እንዳሜ። ትክክለሽ ማጣ። እስኪ እኔ ደግሞ HIV ያደረሰ ያለውን ሌሎች ችግሮች ልንገራችሁ። HIV በሁለት ትዳር ተጣምረው የሚኖሩ ጥንዶች ላይ የትዳር መፍረስ ሊያስከትል ይችላል። ይህ ማለት ባል ወይም ሚስት አንዳቸው ሌላውን በመውቀስ ለዚህ ህመም እንደዳረጋቸው ወደ አለመግባባት ቢሎም መለያት ሊያመሩ ይችላሉ። ከዚህም ሌላ HIV በደማቸው ውስጥ ያለባቸው ሰዎች ማጋለል ይደርስባቸዋል። እንደዚሁም ባል ወይም ሚስት በእርስ ህመም የተነሳ ሲሞቱ በተሰብን ማስተዳደር ኃላፊነት በአንዳቸው ትከሻ ላይ ይወድቃል። ይህም በልጆች ላይ ተጨማሪ ችግርን ማስከተሉ ደግሞ አይቀርም። ከዚህም ሌላ HIV ደማቸው ውስጥ ያለባቸው ሰዎች ማጋለል ይደርስባቸዋል። ይህ ማለት ስለ በሽታው በቂ ግንዛቤ የሌላቸው ሰዎች ህሙማኑን ይርቃሉ፣ ይሻሻሉ። በዚህ የነሳም ሰብአዊነት የጎደለውና ኢፍትሃዊ አቀራረብ ሰለባ ይሆናሉ። ይህ ደግሞ ህሙማኑን ብቻ ሳይሆን ማንኛውም ሰው ሊጎዳ የሚችል ተግባር ነው። የኤድስ ህሙማንን እንዴት መንከባከብ እንዳለብን ከዚህ በፊት በተማርነው መሰረት ልንንከባከባቸው ይገባል። አይደለም? ትክክል። አዎ፣ በአጠቃላይ ማግለል ጉዳትን እንጂ መፍትሄን አያመጣም። ስለዚህ ሁላችንም እናስተካክለው የሚገባን ጎጂ መሆኑን መረዳት ይኖርብናል። ጥሩ ነው። ቀደም ሲል ባነሳናቸው ነጥቦች HIV በሰዎች ላይ ያስከትላለው ማህበራዊ ችግሮች ተተናል። እስቲ አሁን ደግሞ ምጣኔ ሀብታዊ ጉዳዮችን እንመልከት። ሂንዳሜ፣ በዚህ ነጥብ የተዘጋጀሽ መሰለኝ። አዎ፣ ምን መሰላችሁ? HIV ማህበራዊ ጉዳቶች እንዳሉት ሁሉ ምጣኔ ሀብታዊ ጉዳቶችም ያስከትላል። ይህ ደግሞ በምርታማነት ላይ አሉታዊ ተጽዕኖ ያስከትላል። ሆስፒታሎች፣ ጤና ጣቢያዎች ለሌሎች አሳሳቢ በሽታዎች ሊውል ይገባ የነበረውን ጊዜና ወጪ የኤድስ ህሙማንን ለመከታተልና ለመንከባከብ ብቻ እንዲያውሉት ይገደዳሉ። በተጨማሪም ሀገሪቱ የኤችአይቪ ኤድስ መድኃኒት በነጻ ወይም በተመጣጣኝ ዋጋ ለማቅረብ ሲባል ከፍተኛ ገንዘብ ለመመደብ ትገደዳለች። እነዚህና መሰል ተጽዕኖች ደግሞ ምጣኔ ሀብታዊ ችግሮች እንደሆኑ አይቻለሁ። በዚሁ ብናጠቃልል ጥሩ ይመስለኛል። የቀረው ጉዳይ እስካሁን ያነሳናቸውን ሀሳቦች ለመምህራችን በጽሑፍ ማቅረብ ነው። እንቱ ብላሻል። አዎ ጁሉ፣ ጽሑፉን እናዘጋጀውና ለመምህራችን እንስጥ አይደል? በቃ ትክክል ነው። አዎ በቃ ወደዛው እንሂድ። ተማሪዎች ውይይቱን ተከታተላችሁ? በጣም ጥሩ። ከውይይቱ እንደተረዳችሁት HIV ኤድስ በሀገሪቱ ዜጎች ላይ በርካታ ማህበራዊ ጉዳቶችን ያስከትላል። እነዚህ ማህበራዊ ችግሮች ደግሞ በተራቸው ምጣኔ ሀብታዊ ወይም ኢኮኖሚያዊ ጉዳቶችንም ያደርሳሉ። በመሆኑም ሁላችንም ራሳችንንና ወገኖቻችንን በመጠበቅና በመንከባከብ የበሽታውን መስፋፋት መግታት ይኖርብናል። ተማሪዎች፣ በኤድስ ምክንያት ሕፃናት ወላጅ አልባ ይሆናሉ። ሕፃናት ወላጅ አልባ ሲሆኑ ደግሞ ከወላጅ ማግኘት የሚገባቸውን ፍቅር ያጣሉ። ይህ ደግሞ በሥነ ምግባር ተኮትኩተው እንዳያድጉ ክፍተትን ይፈጥራል። እንግዲህ ቀደም ሲል የዘረዘርኳቸው ችግሮች በሀገር ምጣኔ ሀብታዊ ላይ
አሉታዊ ተጽዕኖአቸው የጎላ ነው። ሀገራችን ለሌሎች በሽታዎች መድኃኒት አቅርቦት የምትመድበው ገንዘብ ለኤድስ ህሙማን መድኃኒት መግዣ እንድታወጣ ያደርጋል። የሆስፒታሎችና ጤና ጣቢያዎች አልጋዎች በኤድስ ህሙማን ሲጣበቡ ተጨማሪ አልጋዎችና ቁሳቁሶች ግንባታ ወጪ የዚያኑ ያህል ደግሞ ከፍ ይላል። እንግዲህ ይህንን ይመስላል ማህበራዊና ምጣኔ ሀብታዊ ችግሮቹ። ተማሪዎች እስኪ አሁን ደግሞ የዕለቱን ትምህርት ምን ያህል ተገነዘባችሁ ለማወቅ አንዳንድ ጥያቄዎችን ልጠይቃችሁ። መልሶቹን እጃችሁን እያወጣችሁ ለክፍል መምህራችሁ ትነግራላችሁ። መምህር ባኮ መልሶቻቸውን ይቀበሏቸው። የመጀመሪያው ጥያቄ ኤችአይቪ ኤድስ ከሚያስከትላቸው ምጣኔ ሀብታዊ ተጽዕኖዎች ውስጥ የሆነው የቱ ነው? ኤችአይቪ ኤድስ ከሚያስከትላቸው ምጣኔ ሀብታዊ ተጽዕኖዎች ውስጥ የሆነው የትኛው ነው? ሀ የቤተሰብ ፍቅር፣ ለ የትዳር መፍረስ፣ ሐመሩሃ መገለል፣ መ የጤና ጣቢያዎች ሆስፒታሎች መጣበብ የሚሉት ናቸው። ተማሪዎች መልሱ መ የሚለው የጤና ጣቢያዎችና ሆስፒታሎች መጣበብ የሚለው ነው። ሌላው ጥያቄ የኤችአይቪ ኤድስ ህሙማንን ማሸሽ ምን ይባላል? የኤችአይቪ ኤድስ ህሙማንን ማሸሽ ምን ይባላል? ሀ አለመግባባት፣ ለ ግዴለሽነት፣ አመሩሃ ማግለል፣ መ መጠንቀቅ። ምርጫዎቹ ልገምላችሁ። ሀ አለመግባባት፣ ለ ግዴለሽነት፣ አመሩሃ ማግለል፣ መ መጠንቀቅ። ተማሪዎች መልሱ ሐመሩሃ ማግለል ነው አላችሁ? ትክክል። ሌላው ጥያቄ የኤድስ ህሙማንን ማሸሽ ወይም ማግለል መንስኤው ምንድን ነው? ልድገምላችሁ። የኤድስ ህሙማንን ማሸሽ ወይም ማግለል መንስኤው ምንድን ነው? ምርጫ ነው፣ ሀ መጥላት፣ ለ ስለ በሽታው በቂ ግንዛቤ አለመኖር፣ ሐመሩሃ መጠንቀቅ፣ መ ሁሉም። ተማሪዎች መልሱ ለ ስለ በሽታው በቂ ግንዛቤ አለመኖር የሚለው ነው። ሌላውና የመጨረሻው ጥያቄ ከሚከተሉት ውስጥ ለኤድስ ህሙማን ማድረግ የሚገባን የቱ ነው? ከሚከተሉት ውስጥ ለኤድስ ህሙማን ማድረግ የሚገባን የቱ ነው? ሀ ፍቅር መስጠት፣ ለ ጭንቀታቸውን መጋራት፣ ሐመሩሃ ህክምና እንዲያገኙ መርዳት፣ መ ሁሉም መልስ ነው። መልሱ መ ሁሉም መልስ ነው ካላችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚህ አበቃሁ። የዛሬው ትምህርታችንም በዚህ አበቃል። በቀጣይ ሳምንት የመሬት ቅርጽና ውስጣዊ ንብብሮች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ሆኑ መምህር፣ ደህና ሆኑ ተማሪዎች።